ሰላም የሮሚዮ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ይበል። ዛሬ በአጭር ደቂቃ የሚደርስ ቆንጆ አትክልት ይዤ መጥቻለሁ። ለሱ የሚሆን ኩከምበር ከትፍ ያለሁኝ፣ ብሮኮሊ እዚህ ጋ አለኝ እና ጨው አለኝ። እዚህ ጋ ደግሞ ሽንኩርት ከትፍ ያለው፣ ካሮት ከትፍ ያለሁኝ፣ ነጭ ሽንኩርት እና ቃሪያ አለኝ። እዛ ጋ ዘይት አለኝ። ሁሉንም አዘጋጅቻለሁ። ቀጥታ ወደ አሰራሩ እንሄዳለን። በመጀመሪያ የምሰራበት ድስት ላይ ዘይቱን ጨምሬ ሞቅ አድርጌያለሁ። አሁን ካሮቱን ጨምርና ካሮቱን አበስላለሁ። አሁን ካሮቱ በስሎልኛል። ሽንኩርቱን ጨምርና አንድ ላይ አበስላለሁ። በመቀጠል ሽንኩርቱ እየበሰለ ነጭ ሽንኩርት አደርግና መልሼ አበስለዋለሁ። እሺ፣ አሁን ሁሉም ነገር ቆንጆ ሆኖ በስሏል። በመቀጠል ኩከምበር አደርግና በጣም ለትንሽ ደቂቃ ብቻ አቆየዋለሁ፣ ምክንያቱም ለመብሰል ትንሽ ጊዜ ነው የሚፈልገው። እሺ፣ በመቀጠል ብሮኮሊ አደርግና በደንብ አቀላቅለዋለሁ። እሱንም በጣም ለትንሽ ደቂቃ ነው የማቆየው፣ ምክንያቱም ብሮኮሊው በሙቀት ብቻ ራሱ ይበስላል። አሁን ጨው ጨምራለሁኝ። አትክልቱን ስንሰራ እሳት ላይ ብዙ ሰዓት ማቆየት የለብንም፣ ምክንያቱም በጣም እየበሰለ ውሃ እየተፋ ነው የሚሄደው። እንደዛ እንዳይሆንብን ቶሎ ቶሎ እያደረግን ነው መስራት ያለብን። በመጨረሻ እሳቱን አጥፍቼ ቃሪያ ጨምርና አወጣለሁ። እንደተከታተላችሁ ለመስራት በጣም ቀላል ነው። የፈጀብኝ ሰዓት ራሱ ከአምስት ደቂቃ አይበልጥም። አትክልት መብላት ለሰውነታችንም ለጤናችንም በጣም ጠቃሚ ነገር ነው። በአብዛኛው የምንበላው ምግብ ላይ ከጎን አትክልት አድርገን ብንመገብ በጣም ቆንጆ ነው። ፍጥን ያለ አትክልት መስራት ከፈለጋችሁ ይህንን ቤታችሁ ሰርታችሁ ሞክሩት። ከወደዳችሁት ላይክ፣ ኮሜንት ማድረግ እንዳረሱ፣ ቻናሌን ሼር፣ ሰብስክራይብ አድርጉ። ከዚህም በኋላ የተለያዩ ነገሮች ይዤ እመጣለሁ። መልካም ጊዜ።